ሰላም ጤና ይስጥልኝ ውድና የተከበራችሁ የአዲስ መረጃ ቤተሰቦች፣ አሁን የደረሱን ሰበር መረጃዎች አሉ፣ እንደሚከተለው አቀርብላችኋለሁ። በመጀመሪያም ግን አበይት መረጃዎቹን ላስቀድም። ሰሞኑን ኢትዮጵያ አጣችሁ ስለተባለው የበርበራ ወደብ ድርሻ ጉዳይ ዙሪያ መንግስት ማብራሪያ ሰጥቷል። አነስተኛም ቢሆን ተስፋዎች አሉ ተብሏል። በቀዳሚነት የምንመለከተው መረጃችን ነው። በሌላ መረጃ የአሜሪካ የጦር አውሮፕላኖች ያለማንም ከልካይ ከጅቡቲ የአሜሪካ የጦር ሰፈር ተነስተው በአፋር አድርገው ወደ መቀሌ ጉዞ እያደረጉ ነው መባሉ ተሰምቷል። ዛሬ ከመሸም አንድ የአሜሪካ የጦር አውሮፕላን ከጅቡቲ ተነስቶ በቀጥታ መቀሌ አርፏል። ይህንንም መረጃ በተከታይነት የምንዳስስ ነው የሚሆነው። በሌላ በኩል ጀዋር መሐመድ ስለ ኤርትራ የተናገረው ንግግር ዛሬ ከፍተኛ መነጋገሪያ ሆኗል። ሰሞኑን አውሮፓን እየዞረ የሚገኘው ጀዋር ኤርትራን ደግፎ ብቅ ብሏል። ህወሓት በጀዋር ንግግር ቀንድ አብቅሏል። ህወሓትን ያስቆጣው ጀዋር ምን አለ? በቆይታችን የምንመለከተው ሌላኛው መረጃችን ነው። በመጨረሻም ሰሞኑን የወልቃይትና የድርድሩ ጉዳይ ከፍተኛ ትኩረትን ስቧል። ድርድሩ ውሃ የበላው ይመስላል። ኤርትራ ከወንበዴ ጋር ድርድር የለም በማለት መቀሌን አሸብራለች። በዚህ ጉዳይ ዙሪያ ዝርዝር መረጃም ይዘናል። ይህንን በቆይታችን የምታደምጡት ነው የሚሆነው። ለቻናላችን አዲስ የሆናችሁ ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮ ላይክ በማድረግ አጋርነታችሁን አሳዩን እያልኩ በቀጥታ ወደ መረጃዎቹ። በመጀመሪያም ጠቅላይ ሚኒስትር አብይ አህመድ በነገው ዕለት በፓርላማ ይገኛሉ ተብሏል። ጠቅላይ ሚኒስትር አብይ አህመድ በነገው ዕለት በፓርላማ ቀርበው ለሚቀርብላቸው ጥያቄ ምላሽ እንደሚሰጡ የህዝብ ተወካዮች ምክር ቤት አስታውቋል። በተያዘው አጀንዳ መሰረት የኢፌዴሪ የህዝብ ተወካዮች ምክር ቤት አባላት ወቅታዊ ሀገራዊ ጉዳዮችን በተመለከተ ለጠቅላይ ሚኒስትሩ በተለያዩ ርዕሰ ጉዳዮች ጥያቄዎችን የሚያቀርቡ ይሆናል። የኢፌዴሪ የህዝብ ተወካዮች ስድስተኛው ምክር ቤት በነገው ዕለት የሚያካሄደው የአንደኛ ዓመት የስራ ዘመን 13ኛ መደበኛ ስብሰባውን ነው። ይህንን የጠቅላይ ሚኒስትሩን የፓርላማ ቆይታ ነገ በስፋት የምናቀርብላችሁ ይሆናል። ወደ ሌላኛው መረጃ ስናቀና ኢትዮጵያ በበርበራ ወደብ ላይ ያላትን ድርሻ አጥታለች የሚባልበት ደረጃ አለመድረሱን አቶ አህመዲን ሸዴ ተናገሩ። ኢትዮጵያ በ2010 ከዱባይ ዲፒ ወርልድ እና ከሶማሌላንድ ጋር የተጋራቸውን የበርበራ ወደብ 19 በመቶ ድርሻ አጥታለች የሚባልበት ደረጃ ላይ እንዳልደረሰች የገንዘብ ሚኒስትሩ አቶ አህመዲን ሸዴ ገልጸዋል። ካፒታል ጋዜጣ እንደዘገበው ከሆነ የወደቡን ባለቤትነት በተመለከተ ንግግሮች አሁንም እንደቀጠሉና ተጨማሪ ስራዎች የሚቀሩ እንዳሉ ገልጸው ኢትዮጵያ ባለቤትነቷን አጥታለች የሚባልበት ደረጃ አልደረሰችም ብለዋል። የኢትዮጵያ የበርበራ ወደብ ድርሻ ማጣት ዜና የመጣው የሶማሌላንድ የገንዘብ ሚኒስትር የሀገሪቱ መንግስት የባለቤትነት መብትን አስመልክቶ ያስቀመጠውን ቅድመ ሁኔታ ኢትዮጵያ ማሟላቷ ባለመቻሏ በበርበራ ወደብ ላይ የ19 በመቶ ድርሻዋን አጥታለች ብለው ነበር። በ2010 በተባበሩት አረብ ኤምሬቶች በተፈረሙ የበርበራ ወደብ ስምምነቶች መሰረት ኢትዮጵያ 19 በመቶ ድርሻ ስትወስድ ዲፒ ወርልድ የተባለው ዓለም አቀፍ የወደቦች አስተዳዳሪ ኩባንያ 51 በመቶ እንዲሁም የሶማሌላንድ መንግስት ደግሞ ቀሪውን 30 በመቶ ድርሻ ወስዷል። ወደ ተከታዩ መረጃ አለፍን። ዛሬ ከመቀለ አንድ ያልተጠበቀ መረጃ ተሰምቷል። የአሜሪካ ጦር ከሰፈረበት የጅቡቲ ወደብ ወደ ትግራይ መቀለ በረራ መደረጉን መረጃዎች አመላክተዋል። የበረራ ኤክስፐርቶች ባደረጉት የበረራ መስመር ክትትል መሰረት ጅቡቲ ከሚገኘው የአሜሪካ የጦር ቤዝ ተነስቶ ወደ መቀሌ በረራ እየተደረገ እንደሆነ ደርሰንበታል ብለዋል። ከአሜሪካ የተነሳ የጦር አውሮፕላን ወደ ጅቡቲ የአሜሪካ የጦር ሰፈር በማረፍ በቀጥታ ወደ መቀሌ እንደተጓዘ ተረጋግጧል ብለዋል የበረራ ጠበብቶቹ። ይህ አውሮፕላን በቀጥታ ከጅቡቲ ወደ ትግራይ መቀለ እንደበረረ መረጃዎች አመላክተዋል። የዚህ በረራ ዋነኛ ምክንያቱ ምን እንደሆነ እስካሁን አልተወቀም። አንዳንዶች የሰብአዊ ድጋፍ ነው ቢሉም ሁሉም የእርዳታ በረራዎች በአዲስ አበባ በኩል ብቻ እንዲያልፉ ከተደረገ ቆይቷል። ዛሬ ጠዋት የተደረገው በረራ ከዚህ በፊት ይደረጋሉ ከተባሉት በረራዎች ለየት ያለ ሆኗል። ከዚህ በፊት ከሱዳን የተነሱ አንቶኖቭ አውሮፕላኖች ሽሬና መቀለ ሲያርፉ ታይቷል መባሉ የሚታወስ ነው። ከጅቡቲ የአሜሪካ የጦር ቤዝ በመነሳት ወደ መቀሌ በሯል ስለተባለው የጦር አውሮፕላን መንግስት እውቀቱ አለው ወይስ የለውም
የሚለው ጥያቄ አነጋጋሪ ሆኗል። አሜሪካ ለህዋት የጦር መሳሪያ ያቀረበች ይሆን ሲሉ ብዙዎች ስጋታቸውንም እየገለጹ ይገኛሉ። በዚህ ጉዳይ ዙሪያ ህዋትም ሆነ የፌደራል መንግስቱ ምንም ያሉት ነገር የለም። ወደ ሌላኛው መረጃ አለፍን። ጃዋር መሐመድ ስለ ኤርትራ የተናገረው ንግግር ዛሬ ከፍተኛ ትኩረትን ስቧል። ሰሞኑን አውሮፓን እየዞረ የሚገኘው ጃዋር መሐመድ ዛሬ ማረፊያውን እንግሊዝ ለንደን አድርጓል። በእንግሊዝ ቆይታው ስለ ኤርትራና ኢትዮጵያ ግንኙነት የተናገረው ንግግር የብዙዎችን ቀልብ ስቧል። በኤርትራና በትግራይ ጉዳይ ዙሪያ ጃዋር ሁለት ጉዳዮችን አንስቶ ተናግሯል። በመጀመሪያ ጃዋር የኤርትራና የትግራይ ወቅታዊ ሁኔታ በግማሽ ውስጣዊ በግማሽ ደግሞ የውጭ ጫና ያለበት ጉዳይ ነው ሲል ተናግሯል። ከዓመታት በፊት ኤርትራ ነጻ ሀገር ስትሆን በርካታ ያልተፈቱና እልባት ያልተሰጣቸው ጉዳዮች ነበሩ የሚለው ጃዋር መሐመድ የድንበር መስመር ከለላ አንደኛው ጉዳይ ነው ብሏል። ለዚህም ነው እስካሁኑ ሰዓት ድረስ ግጭቶች እየቀጠሉ ያሉት ሲልም ጃዋር አብራርቷል። በሁለተኛ ደረጃ ኤርትራ ትክክለኛ ስጋት ከህወሓት ተደቅኖባታል ሲል ጃዋር ተናግሯል። ይህም ብዙዎች ያልጠበቁት ንግግር ሆኗል። ህወሓት ለኤርትራ ስጋት ነው የሚለው ጃዋር መሐመድ በዚህም በቀጠናው ውጥረት ነግሷል ባይ ነው። ይህ የጃዋር ንግግር በኦሮሞ አክራሪዎችና በህወሓት ደጋፊዎች እንዲሁም አክቲቪስቶች አልተወደደለትም፣ ከፍተኛ ተቃውሞም እያስተናገደ ይገኛል። ጃዋር በሰሞኑ የአውሮፓ ቆይታው በግልጽ የኦሮሚያ መገንጠልን፣ የትግራይ መገንጠልን ሲያወግዝ ተደምጧል። በኢትዮጵያ ብዙሃነትን መሰረት ያደረገ የፌዴራሊዝም ስርዓት እንዲመጣ እታገላለሁም ባይ ነው። ኤርትራ ከህወሓት ስጋት አለባት ልክ ነች በማለት የተናገረው ጃዋር መሐመድ በህወሓትና በኦሮሞ አክራሪዎች ከፍተኛ ውግዘትና ተቃውሞ ቢገጥመውም አቋሜ ከአቋሜ ንቅንቅ አልልም እያለም ይገኛል። ህወሓት ከኤርትራ ጋር የማወራርደው ሂሳብ አለ በማለት የበቀል እርምጃ እንደሚወስድ በተደጋጋሚ ሲገልጽ ይደመጣል። ሰሞኑንም የአቅም መለካኪያ በሚመስል መልኩ ህወሓትና ኤርትራ ውጊያ ውስጥ ገብተው ነበር። በዚህ ውጊያ የህወሓት ታጣቂ ቡድን የእጁን አግኝቶ ወደኋላ እንደተመለሰ መዘገቡ የሚታወስ ነው። ወደ ሌላኛው መረጃችን አለፍን። የወልቃይት ጉዳይ እንዲሁም የድርድሩ ጉዳይ ከፍተኛ ትኩረትን ስቧል። ሰሞኑን ህወሓትና የፌዴራል መንግስቱ በታንዛኒያ ሊደራደሩ ነው የሚል መረጃ በፈረንሳዩ ሌሞንድ ጋዜጣ ከወጣ በኋላ ሁለቱ ወገኖች ቃላት መወራወር ጀምረዋል። ጌታቸው ረዳ ወልቃይት መሬታችንን ሳናስመለስ አርፈን አንቀመጥም፣ በቅርቡ በኃይልም ቢሆን እናስመልሰዋለን ሲል ዝቶ ነበር። ትናንት ደግሞ የአማራ ክልል ፕሬዚዳንት የሆኑት አቶ ይልቃል ከፋለ ወልቃይት ቀይ መስመራችን ነው፣ ድርድር የሚባል ነገር የለም ሲሉ ለእነ ጌታቸው ረዳ ብሪት ምላሽ ሰጥተዋል። ከዚህ በተጨማሪ ህወሓት የወልቃይትን ጉዳይ በተመለከተ ሶስት ገጽ የሚሆን መግለጫ ያወጣ ሲሆን በወልቃይት ጉዳይ ዙሪያ አንደራደርም፣ ከተቻለ በሰላም ካልሆነ በጦርነት አስመልሰዋለሁ ሲል ፎክሯል። አሁን ላይ ድርድሩ ውሃ የበላው ይመስላል። ሁለቱን ኃይሎች አደራደራለሁ በሚል ደፋ ቀና እያሉ የሚገኙት የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ አሁን ላይ ከአደራዳሪነታቸው ይነሱ የሚሉ ድምጾች ከህወሓት ወገን መሰማት ጀምሯል። ህወሓት በኦባሳንጆ ምትክ በቀጣይ ስልጣናቸው እንደሚያበቃና ሌላ የምርጫ ውድድር እንደማያደርጉ እየተናገሩ የሚገኙትን የኬንያው ፕሬዚዳንት ኡሁሩ ኬንያታ ወደ አደራዳሪነት እንዲመጡ እየጠየቀ ይገኛል። ኦባሳንጆ የትግራይን ጥያቄ ያኮስሳል በሚል በህወሓት ይኮነናሉ። ድርድር ሲነሳ ስሟ ሁሌ የሚነሳው ኤርትራ ከወንበዴ ጋር ድርድር የለም በሚል አቋሟ ጸንታ ትገኛለች። ፕሬዚዳንት ኢሳያስ አፈወርቂ በቅርቡ በሰጡት ቃለ መጠይቃቸው ላይ ህወሓት የተባለ የወንበዴዎች ስብስብ እስካለ ድረስ አይደለም በአፍሪካ ቀንድ በምስራቅ አፍሪካም ሰላም አይኖርም ማለታቸው ይታወሳል። በተመሳሳይ መልኩ የኤርትራ የውጭ ጉዳይ ሚኒስቴር በቅርቡ እንዳስታወቁትም ህወሓት በዓለም አቀፉ ደረጃ የጸደቀውን ግዛት አስመልሳለሁ በሚል የሚያደርጋቸውን ማንኛውንም ጥቃቶች በማያዳግም ሁኔታ ምላሽ ለመስጠት መዘጋጀቱና የሰሞኑ ትንኮሳን በበቂ ሁኔታ ሀገራቸው መመለሷን ገልጸዋል።